ሰላም ሰላም እንዴት ናችሁ? ደህና ናችሁ? እንዴት ሰነበታችሁ? እኔ በጣም ሰላም ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ለፓርቲ የሚሆን ስፓርክ ልብስ ነው፣ ብልጭልጭ ልብስ። ባለፈው ሳምንት እንደነገርኳችሁ ክሪስማስ እየቀረበ ነው። ክሪስማስ ከምግብ ሌላ ደግሞ ልብስ ያስፈልገናል። ስለዚህ ልብስ ለፓርቲ የሚሆን ለክሪስማስ ቀን ማለት ነው የሚሆን ይዤ ቀርቤያለሁ። ከአስሩ ደግሞ አንደኛው ብልጭልጭ ልብስ ወይ ደግሞ ስፓርክ ልብስ አቀርብላችኋለሁ እንዳልኳችሁ ማለት። ስለዚህ ይሄ ፕሮግራም ሁለት ነገር ይዤ ቀርቤያለሁ ማለት ነው፣ ለክርስማስ ፓርቲ ልብስና ከአስሩ ደግሞ አንዱ ማለት ነው። ስለዚህ ዛሬ ይዤላችሁ የቀረብኩት የተለያየ አይነት ብራውን፣ ግሪን እና ብላክ ይዤላችሁ ቀርቤያለሁ። ግን ዛራም አለ ሪቨር አይላይን በጣም ቆንጆ አይቻለሁ። ኤችንድ እንኳን ብዙም አልወደድኩትም ሳየው ማለት ነው። ስለዚህ ዛራ ወይ ደግሞ እንደዚህ አይነት አጠገባቸዋል የተለያየ ቦታ ጎብኚዋቸው። በጣም ቆንጆ ቆንጆ አለ። ሲልቨር አላቸው በጣም ስፓርክሊ። እንደውም መነጽር ያስፈልጋቸዋል ብዙ ስታዩ። ጆክስ አረጋቸው ደግሞ ኤግዛጀሬሽን አረሽ እናስብለን። በጣም ስፓርክ ስፓርክ አላለ እንትኑ። ይሄ የብልጭልጭ አይነቱ በጣም ትልልቅና ረጅም አላቸው፣ አጭር አላቸው፣ ሱሪ አላቸው እና በተለያየ ነገር ሳይ ስላለ እሱን እንትን ማለት ትችላላችሁ። እኔ የተወሰነውን ይዤላችሁ የቀረብኩት የመጀመሪያው እንጂ የቀረብኩላችሁ ብራውን ነው። ይኸውላችሁ እንዴት እንደሚያምር ልክ እንዳየሁት ወይ ኔ ነው ያልኩት። ይኸውላችሁ እንዴት እንደሚያምር እንትነቱ ትልልቅ አይደለም። ይሄ ብልጭልጭ ነው። አንዳንዱ ግን ተለቅ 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 ያለ የሚያ ይሄ እዛው እንዳለ ነው። ይኸውላችሁ እዛው እንዳለ ነው። በጣም ነው የሚያምረው እና ከአንገቱ ጀምሮ ነው አንገቱ ጋር እንደዚህ ይጀምራል። እንደዚህ ጀምሮ ሰፋ እያለ ነው የሚመጣውና ይሄ ረዘም ያለ ነው። ይሄን እኔ ምንም እንደው ተቀላጭ እንደዚህ አሁን ለምሳሌ ከፋሚሊ ጋር አለ ፕሮፐር ዲነር እንደዚህ ልትበሉ አላልሉ አጭር ልብስ መልበስ የማትፈልጉበት አይነት ጊዜ ሲሆን፣ አንዳንድ ሴቶች ደግሞ አጭር የማትወዱ ግን አላልሉ ቆንጆ ለብሳችሁ በዛ ሰዓት መቅረብ የምትፈልጉ ሴቶች ይሄ በጣም አሪፍ ነው። እጁ ሙሉ ነው። ይህን አሁን ሙላ ሙላ ላላችሁ ሴቶች፣ አላጭር የማትወዱ ሴቶች ከኋላው ትንሽ ይቅዳለው ይላችሁ። ትንሽ ብዙም አይደለም እና ረዘም ያለ ነው። እንዴት እንደሚያምር በጣም ቆንጆ ነው እና ከበድም ያለ ነው። በጣም በጥሩ ነው የሰሩት። ጥሩም ነው። ዋጋውም ቀላል አይደለም። ገበሩ ይኸውላችሁ በጣም ቆንጆ አድርጎ ነው የሰሩት። ወፍራም ነው እና እንዲህ ስሸከሙ እንዴት ሄቪ እንዲሆን ይኸውላችሁ እንዴት እንደሚገር። ይሄ ማለት ጥሩ እቃ ማለት ነው። ከባድ ስላችሁ እንደ መጥፎ አትሰሩት። አንዳንድ ጊዜ ቀላል ሆኖ ለእንትን አትሰሩት። ይሄ በጣም በጥሩ እንደሰሩት ነው የሚያስታውቀው። እኔ እንጃ እንዳየሁት ለላንች ለዲነር በጣም አሪፍ ነው። አሁን ከመጣው ስታይል ጋር ደግሞ በጣም አሪፍ ነው። ስለዚህ ሁለት ነገር ነው ማሳያችሁ ማለት ነው። ሁሉም ማሳያችሁ ለአሁን ለክርስማስ እራት ለምሳ፣ ወይ ደግሞ ይሄ ክርስማስ ካለፈ በኋላ ደግሞ አመቱን ሙሉ የምታደርጉት ማለት ነው። ዊንተር አካባቢ ውጭ ብርድ የምትኖሩ አካባቢ ይሄን ብቻ አድርጋችሁ አንክል ቡትስ ምናምን አድርጋችሁ ኮትረጅ የምታደርጉበት በጣም ያምራል። አገር ቤት ላላችሁ ደግሞ ይሄን ብቻ አድርጋችሁ ቦርሳና ጫማ አድርጋችሁ አመቱን ሙሉ በጣም መዘነት ትችላላችሁ። እና የአመቱ በጣም ምርጥ ልብስ ነው። እስኪ ለብሼ ደግሞ እንዲህ ያልኩ ደግሞ ላሳያችሁ እስኪ አብረን። ቀሚሱ ይሄን ይመስላል። ይኸውላችሁ ረዘም ያለ ነው እና በጣም ነው የሚመቸው። ቦርጭ ላላችሁ ሴቶች ራሱ ሆድ ላላችሁ በጣም ቆንጆ ነው። አይዝም እዚህ ጋር በጣም ቆንጆ ነው። አሪፍ ነው። ስለዚህ ለሁላችን የሚሆን ነው ማለት ነው። ለከርቪም፣ ለቀጭንም፣ ለረጅምም፣ ለአጭርም ለሁሉም የሚሆን ነው እና በጣም ቆንጆ ነው። ይሄ ቀሚስ ከበር የምትወዱ ሴቶች ሙስሊሞቹም አንዳንዴ እንደምንጠይቁኝ ይሆናችሁ። ይሄ በጣም ቆንጆ ነው። እስከዚህ ድረስ ከበር ነው፣ ረዘም ያለ ነው። ስለዚህ ለሁላችን የሚሆን ነው ብዬ ነው ይህን ቀሚስ የወደድኩት። ስፓርክነቱ እንደምታዩት ነው። ይሆናችሁ ወደኋላም ደግሞ ግን ክፍተቱ እና አንገቱ ጋር ደግሞ ይኸውላችሁ ይሄ በጣም ደስ ይላል። እና እንዴት ነው ወደዳችሁት ወይ? በጣም ነው የሚያምረው። ስፓርክልነቱ በጣም ደስ ይላል። ቱማች አይደለም፣ እዛው እንዳለ ነው። እና እንዳልኳችሁ ደግሞ ከበር አድርጎ በጣም ደስ ይላል። በጣም ቆንጆ ነው። ብራውንነቱ ቱማች አይደለም፣ ደስ ይላል አይደል? በጣም ደስ ይላል። እና በጣም ነው የደርኩት። እስኪ እናንተስ እንዴት ናችሁ? ወደዳችሁት ወይ? ይሄ ዛራ ነው የገዛው። የአዲሱ አሁን የመጣው የአሁኑ ስታይል ነው እና ስለዚህ የአሁኑ ኒው ብላችሁ ብትገቡ ኦንላይን ታገኛላችሁ፣ የአሁኑ ስታይል ማለት ነው። እና እንግዲህ ይሄ ይመስላል የመጀመሪያው ይዤላችሁ የቀረብኩት። እንደምትወዱት ተስፋ አለኝ። የሁለተኛው አጠር ያለ ሆኖ ጥቁር ነው ማለት ነው። ይሄ ደግሞ እና ፉ ይላችሁ እንዴት እንደሚያደርግ ይላችሁ፣ እንዴት ስፓርክ እንደሚያደርግ ይላችሁ። ይሄ ይላችሁ ይሄ ዲዛይኑ ራሱ እንዴት ያምራል። ትንሽ ላይክ እንዲህ ብሎ ቋጠር
ቋጠር ብሎ ግን ፈታ ያለ ነው። ቱማች አይደለም ይወላችሁ። ይሄ በጣም ስታይል ለምትወዱ ሴቶች ለራት በዛ ሰዓት ወይ ለምሳ በጣም አሪፍ ነው። ከኋላው ከፊቱም እንደዚህ ነው እና ይሄ አንገቱ ልክ የሆነ እንደ ኦ ነገር ነው። እንደዚህ መጥቶ እንደዚህ ያለ ነው እና በጣም ደስ ይላል። ይሄም እጁ ሙሉ ነው። በተለያየ ጫማ፣ በጥቁር ጫማ ወይ በሲልቨር ጫማ፣ በተለያየ ነገር አርጋችሁ መዘነጥ ትችላላችሁ። በዓሉ ካለፈ በኋላ በኮስ በቡትስ አርጋችሁ አመቶን ማረ ማረ ትችላላችሁ። ለምንድን ነው ያሁኑ ይሄን የምላችሁ አላችሁ? ቀለል ስፓርክን ብልጭልጭ ልብስ ለራትና ለፓርቲ ብቻ አይደለም ለቀን በጣም በጣም በኃይለኛው መጥቷል። ስለዚህ አሁን ለእንደዚህ ብትገዙ ለአመት ሙሉ ትለብሱታላችሁ። በአሁኑ ሰዓት ደግሞ መለበስ ያለበት ልብስ ነው ብልጭልጭ ልብስ እና እንዴት ናችሁ? እስኪ የትኛውን ስፓርክ ትወዳላችሁ? ግሪኑን፣ አረንጓዴውን ወይ ሴቱን? ካሳያችሁ በኋላ ኮመንት ላይ ጻፉልኝ። እስኪ ይህን ደግሞ አድርጌ ላሳያችሁ። ጥቁሩ ደግሞ ይህን አድርጌላችኋል። ይኸውላችሁ ሴክሲ አለባበስ የምትወዱ አጠሩ ያለ አለባበስ የምትወዱ አላለ ለእናንተ አይነት ይሄ ደግሞ በጣም ቆንጆ እና በጣም ነው ሪላክስ የሚያደርገው። ሳስገባው እዚህ ጋር ትንሽ ዚፕ አለው፣ ስለዚህ ይመቻችኋል። አይ አትቸገሩም እንደንትን ማለት ነው። አንዳንድ ልብስ ዚፕ የለውና በጣም ነው የምንቸገረው ከፀጉራችን ጋር ከምን ጋር። ይሄ ግን አለው፣ በጣም ቆንጆ ነው፣ በጣም ኮንፈርተብል ነው። አንድ ሳይዝ ነው የጨመርኩት። ኦንላይን ለመግዛት ካሰባችሁ ይሄም ዛራ ነው። ስለዚህ አንድ ሳይዝ ብጨምሩ ጥሩ ሞር ሪላክስ ያደርጋችኋል። ላይ ጥሩ በቃ አይልም፣ በጣም ቆንጆ ነው እና ልክ እንደ ስፓርክሊም አይከብድም፣ ሪላክስ ነው የሚያደርገው። እና ሌላ ደግሞ ያልነገርኳችሁ ምንድን ነው፣ ይሄ ሾልደር አለው ስፖንጅ። እኔ ከዚህ በፊት ነግሬያችኋለሁ፣ ወይኔ ስፖንጅ ያለው ልብስ በጣም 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 አሪፍ እና አስፈላጊ ነው ለሴት ልጅ። ቲሸርት፣ ኮት፣ ቀሚስ፣ ኤኒቲንግ ኮት ያለው እንደዚህ አይነት ስፖንጅ ያለው ነገር እውነቴን ነው የምላችሁ፣ ልበሱ፣ በጣም ቆንጆ ነው። ከዚህ በፊት ኤክስፕሌን አድርጌላችሁ ነበረ። ሾልደር ያለው ልብስ ይኸውላችሁ እንዴት እንደሚያደርግ፣ ይሄኛውን ሰፋ ያደርግና ይሄ ዌስታችሁን ስሞል ነው የሚያደርገውና ይኸውላችሁ እንደዚህ እንዴት እንደሚያደርግ እንዲልና እንዲህ ብሎ እንደዚህ ነው የሚገባውና በቃ ያለ በጣም ነው የሚያምረው። ኢቨን በሲምፕል እንኳን የገዛችሁት ነገር ሞር ኤክስፔንሲቭ ነው የሚያደርገው፣ ሞር ድሬሲንግ አፕ እናደረጋችሁ ነው የሚያደርጋችሁ። ስለዚህ ሾልደር ያለው ነገር ቀሚስ፣ ቲሸርት፣ ኮት ምና ኤኒቲንግ ካገኛችሁ ግዙ፣ አሪፍ ነው። ይሄንን በጣም የወደድኩት ነው። አይ ቲንክ እኔ ሞር እንደዚህ አይነት ነገር ወዳለሁ። ከዚህ በፊትም ገልጬላችኋለሁ፣ አጠር ያለ ሴክሲ የሆነ ጥቁር በጣም ወዳለሁ እና ይሄ ላይክስ ላይክ የኔ ነው ብዬ ነው ማስበው። እናንተ ሴትኛው ነው የምትሉት። በጣም ነው ቆንጆ ተስማማኝ፣ በጣም ነው ሪላክስ የሚያደርገው። አንድ እንዳልኳቸው አንድ ጨምር ያለውና ብዙም እንትን አይደለም ለመብላትም ሪላክስ ለማድረግም። አንዳንድ ጊዜ ሳይዝ አሁን ለምሳሌ እኔ ስሞል ሆኜ ስሞል ለብሼ ጥብቅ ብዬ እንትን ከምል ትንሽ አንድ ሳይዝ በምንጨምርበት ሰዓት አንዳንድ አለባበስ በጣም ቆንጆ ነው። አንደኛ አይቀደድም። አንዳንዴ በጣም ስሞል ሆኖ እንትን ስንል ቶሎ እንትን ይላል። አንዳንዴ ደግሞ በጣም ቱማች አላለ እንዴት ነው እዚጋ የሌለን ሁሉ ነው የሚያወጣው። እና አንዳንዴ የሆነ ከሳይዛችሁ አንድ ጨምራችሁ ብትገዙ ለአንዳንድ አለባበስ በጣም ቆንጆ ነው። ስለዚህ ይሄንንም አንድ ሳይዝ ብትጨምሩ በጣም አሪፍ ነው። ይህን ትምለው እንዴት ነው ወደዳችሁ? የትኛው እንደወደዳችሁ ሁሌ እንደምላችሁ ኮመንት ላይ ጻፉልኝ፣ የትኛው እንደወደዳችሁ ካሰባችሁ ዛራ ላይ ጊዜ የመጨረሻውን ይዤላችሁ የቀረብኩት ወይኔ ተወዱታላችሁ። አረንጓዴ ሱሪ ወይ በስመ አብ! ይሄ እንዳየሁት እንዴት እንደወደድኩት እነግራችኋቸው ማለት ነው ያላችሁ። ይሄ ማለት በአሁኑ ሰዓት የግድ በቃ መለበስ አለበት ብዬ ነው እኔ ምትምለው። እንዴት ልትሉት ትችላላችሁ። እውነቴን ነው የምላችሁ፣ በጣም ፋሽን የምትወዱ ሴቶች በየኢንስታግራሙ እነዚህ ፋሽን አሳታሚዎች፣ ፋሽን እነዚህ መጋዘን ላይ የሚሰሩ ፋሽን ስትሪት እንትን ላይ ካያችሁ ሁሉም ኢንስታግራም ላይ አረንጓዴ የግድ ነው በቃ የሚያጎት የግድ አረንጓዴ የሆነ ነገር ያስፈልጋችኋል። አረንጓዴ ጨርቅ ወይ ደግሞ ይሄ አሁን አንደኛ ከለሩ ነው ልጅዋለው፣ አረንጓዴ በጣም ስታይል ነው አረንጓዴ ሲሆን፣ ሁለተኛ ደግሞ ብልጭልጭነቱ ደግሞ እንዳልኳችሁ የአመቱ በቃ የግድ መለበስ ያለበት ነገር ነው። ሁለት ነገር ይዞ የቀረበ ሱሪ ነው እና ይህንን ብትለብሱ ይህን ብትገዙ አሪፍ ነው። ይሄኛው ከሙሉ ሱት ጋር ነው የገዛሁት ይኸውላችሁ እና አቪቨር አይላንድ ነው የገዛሁት። በጣም ነው የሚያምር ይኸውላችሁ፣ ሙሉን ማለት ነው። እና ከፈለጋችሁ ደግሞ ይሄንን ወይ ደግሞ ይሄንን ለየብቻ መልበስ ትችላላችሁ። የመጀመሪያው እንዳልኳችሁ በየቦታው ላይ አሁን የሚታየው ያለው ስትሪ ላይ እኔ ራሴ በጣም የወደድኩት ይሄንን ጀስት በሾራ ኖርማል ሹራብ አድርጌ አሳያችኋለሁ እንዴት እንደሚያምር ማለት ነው። ሹራብ ስላችሁ የዝም ብሎ ሹራብ የእንትን ወይ ደግሞ የስፖርት ሹራብ አድርጋችሁ ኖርማል ፍላት ጫማ ወይ ኖርማል ስኒከር ጫማ ወይ የስፖርት ጫማ ኤኒ ጫማ አድርጋችሁ ይሄንን ማድረግ ትችላላችሁ። ስለዚህ እኔ ይሄን እንትን አረንጓዴ እንትን ማትን ሴቶች ደግሞ ብልጭ ሱሪ ሆኖ
ጎልድ አለ፣ ሲልቨር ከለር አለ፣ የተለያየ ብቻ አለ። ወይ ደግሞ ሱሪ ማትፈልግ ደግሞ ወይ እንደዚህ አይነት ሱሪ ወይ ደግሞ ቀሚስ፣ ይሄ የስከርት ቀሚስ አጭር ቀሚስ ሁ እዚህ ድረስ ከጉልበታችን ወረድ ሴክሲ የሆኑ ቆንጆ ወረድ ያለ ቀሚስ እሱን በሾራ ብታረጉት በጣም ስታይል። አሁን ለምሳሌ እናንተ ስራ የምትሄዱ ሴቶች ምንትሄዱ ሴቶች በጣም በጣም ቆንጆ ለእናንተ ቀሚስ ረዘም ያለ እስኪ ዝረስ የሚደሳጋችሁ ሹራብ ከላዩ ጣላጋችሁ ምትሄዱ ብልጭልጭ በጣም በጣም ቆንጆና አስፈላጊ ስታይል ነው። እስኪ ይሄኛውን የመጀመሪያው ከሹራብ ጋር ያሳያቸዋል ላችሁ። ይሄን ደግሞ ለቀን አለባበስ ለብሻዋለሁ። የግድ ግዙት ብላችሁ ለዚህ ነው ይውላችሁ። ግሪን ካለ እንትን ከላላችሁ ሌላ አይነት ስፓርክል መግዛት ይችላላችሁ። አያምርም ይውላችሁ? የትም ቦታ ነው ይችላላችሁ። የትም ስራም ኮፊም የትም ቦታ ቀን እንደዚህ ለብሳችሁ ይውላችሁ። የፈለጋችሁ ጃምፐራችሁን ጠላቃችሁ እንዴት እንደሚያምር ይውላችሁ። በጣም ነው የሚያምረው። ሪላክስ ነው የሚያደርገው። እኔ እንጃ በጣም ከዘንድሮ ውስጥ እኔ እንጃ መለበስ አለበት እምለው ስታይል ቢሆን ይሄን ነው። ሱሪ ማትለብሱ ሴቶች ደግሞ እንዳልኳችሁ ቀሚሱ መግዛት ይችላላችሁ። እዚህ ጋር የሚደርሰው ማለት ነው። እንዲያርጋችሁ ሹራብ አርጋችሁ እና በጣም ነው የሚያምሩ ይላችሁ። ይሄ ለቀን አለባበስ ማለት ነው ያልኳችሁ። ሌላው ለዛ ለክርስማስ ቀን በቶፕ ነው ለብስ የፈለኩት። ይሄኛው ሱፍ ይሄኛው ቶፕ አለኝ፣ ስስ ቶፕ ነው። ይሄንን ሙሉ ሱፍ አድርጌ ነው ላሳያችሁ የፈለኩት። ይኸውላችሁ ሙሉ ሱፍ ማለት ነው። አሁን ይህን አንዴ ብትገዙ ይሄ ራሱ በተለያየ ነገር መልበስ ትችላላችሁ። የተለያየ ጥቁር አለባበስ ለብሳችሁ ወይ ጅንስ ሱሪ ወይ ቀሚስ ሊሆን ይችላል፣ ወይ ረጅም ቀሚስ ሊሆን ይችላል እንዳልኳችሁ፣ ወይ ጅንስም ሊሆን ይችላል አላለ ቲሸርት ለብሳችሁ ይሄን አድርጋችሁ እጃችሁን ሰብሰብ አድርጋችሁ ለቀን ማለት ነው ሸራ ጫማ የሚሆን ስኔከር የሚሆን ፍላ ጫማ የሚሆን አላችሁ ይሄን ማድረግ ትችላላችሁ። ካልሆነ ደግሞ እንዳልኳችሁ ለየት ያለ ዝግጅት ሲኖራችሁ ምን ሲኖራችሁ ደግሞ ይሄንን ቶፕ አድርገን ልብሽ ሙሉ ይሄን ለብሼ አሳያችኋለሁ። እስኪ ይሄንና ይሄን ደግሞ ለብሼ ላሳያችሁ አንድ ላይ። ይሄ ኮቱን ለብሼዋለሁ ከሱሪ ጋር ሙሉውን ማለት ነው። እና ኮቱ ትንሽ ተለቅ አድርጌ ነው የገዛሁት ከሳይዜ በጣም ሳይዝ ኪቲ ነው። እና እንዴት ነው ወደላችሁ? በጣም ነው የሚያምረው። ቆንጆ ነው፣ ቀለል ያለ ነው፣ በጣም ደስ ይላል። ውስጡም ደግሞ ጨርቅና ቆንጆ ነው። ሱሪው ኮንፈርተብል ነው፣ አይቆረቆርም፣ እንደ ስፓርክነቱ አሪፍ ነው። ስለዚህ ይሄንን እንግዲህ በጣም ቆንጆ ብዬ ነው ያሰብኩት። ስፓርክን በጣም የማትወዱት አንዱን ብቻ መልበስ ትችላላችሁ፣ ወይ ኮቱን ወይ ሱሪ ማለት ነው። ወይ ደግሞ ከና ካቴው ጀስኑ ኖርማል ልብስ ለብሳችሁ ከታች ማለት ነው ሱሪ ወይ ቀሚስ አካችሁ ወይ ሲልቨር ወይ ጎልድ ወይ የሆን ነገር ብቻ ቶፕ ብቻ ጣል ብታደርጉ አሁን ካለው ስታይል ጋር ጥሩ ትሄዳላችሁ ብዬ አስባለሁ። የኔ ምክር ነው ይሄኛው። ለአዲስ አመት ደግሞ የፓርቲ አለባበስ ይዤ ቀርባለሁ። የፓርቲ አለባበሱን ለሁላችንም ነው የማቀርበው፣ ለቀጭን፣ ለረጅም፣ ለወፍራም፣ ለተለያየ አይነት ኤጅ ነው የማቀርበው እና ለእሱም ደግሞ አብራችሁ እንድትከታተሉ በትህትና ጠይቃለሁ። አዲስ ለገባችሁ ሊሊ ይባላለሁ። በየሳምንቱ የተለያየ አይነት ስታይል አቀርባለሁ። ደውላን በመጫን ፋሚሊ እንድትሆኑ በትህትና ጠይቃለሁ። ለሁላችሁ መልካም ሜሪ ክርስማስ። ይህን ቪዲዮ ከወደዳችሁ ላይክ ማድረግና ሼር ማድረግ አትርሱ። በድጋሚ መልካም በዓል።